የተሽከርካሪ ሰሌዳን እናስጨርሳለን ከሚሉ ግለሰቦች ህብረተሰቡ ራሱን እንዲጠብቅ ተጠየቀ። የተሽከርካሪ ሰሌዳን ህትመትና ስርጭት ከትራንስፖርትና ሎጂስቲክ ሚኒስቴር በወክልና ተረክቦ ስራውን በማከናወን ላይ ያለው የፐብሊክ ሰርቪስ ትራንስፖርት አገልግሎት ጉዳይ እናስፈጽማለን በሚል ገንዘብ ከሚጠይቁ ግለሰቦች ህብረተሰቡ መጠንቀቅ እንደሚገባው ገልጿል። የድርጅቱ የኮሙኒኬሽን ጉዳዮች ዳይሬክተር አቶ ሰለሞን አምባቸው በሰጡት መግለጫ ድርጅቱ የተሽከርካሪ ሰሌዳን በህጋዊ መንገድ ከክልልና ከአስተዳደር ትራንስፖርት ቢሮዎች ጋር በመተባበር በመስጠት ላይ መሆኑን ገልጸዋል። የተፈጠረው የህትመት ስርጭት አከናዋኝ የባለቤትነትን ለውጥ በመጠቀም አንዳንድ ግለሰቦች የሰሌዳ ቁጥር የሚፈልጉ አሽከርካሪዎችን ጉዳይ እናስፈጽማለን በማለት የማታለል ተግባር እየፈጸሙ መሆኑንም ነው ያመለከቱት። እነዚህን ወንጀለኞች ለማጋለጥ ድርጅቱ ከሚመለከታቸው አካላት ጋር በመስራት ላይ መሆኑን የገለጹት ዳይሬክተሩ ሰሌዳ ለሚጠይቁ በክልልና በአስተዳደር ትራንስፖርት ቢሮዎች አማካኝነት ህጉን ተከትሎ እየተሰጠ በመሆኑ ምንም አይነት የጥሬ ዕቃም ሆነ የህትመት ችግር እንደሌለ ገልጿል። የፐብሊክ ሰርቪስ ትራንስፖርት አገልግሎት ስራውን ከመረከቡ በፊት በቀን በአማካኝ 300 ሰሌዳ ቁጥሮች ይታተሙ እንደነበር ገልጸው በአሁኑ ጊዜ የእረፍት ቀናትን ጨምሮ በምሽት ክፍለ ጊዜ ህትመትና ስርጭት በመከናወኑ በቀን በአማካኝ ከ3000 በላይ የተሽከርካሪ ሰሌዳዎችን በማተም ላይ መሆኑን ጠቁመዋል። ጉዳይ እናስፈጽማለን በማለት ገንዘብ የሚጠይቁ ግለሰቦች ሲያጋጥሙት ህብረተሰቡ ለፖሊስ ማሳወቅ እንዳለበት አሳስበዋል። ድርጅቱ በተቀላጠፈና በአጭር ጊዜ በህጋዊ መንገድ የሁሉንም አይነት ተሽከርካሪዎች የሰሌዳ ቁጥር እያተመ በማሰራጨት ላይ መሆኑን መግለጻቸውንም ከቢሮው ያገኘነው መረጃ ያመለክታል።